እዚህ ቪዲዮ ላይ የምናየው ስለ lever ወይም ደግሞ መፈንቅል ምንድነው የሚለው ነገር ይሆናል ማለት ነው። ስለዚህ lever is a rigid bar of wood or metal that is free to turn about the supporting points which is called fulcrum ይላል። so እዚህ ጋር በደንብ ማየት ያለብን ነገር lever ወይም ደግሞ መፈንቅል ይያልን የምንጠራው ነገር ምንድነው ማለት ነው። መፈንቅል ይያልን የምንጠራው ነገር ወይም መፈንቅል አለትሉት ትችላላችሁ እሱ ከብረት ወይም ከእንጨት ያማለ ከጠንካራ ብረት ወይም ከጠንካራ እንጨት የሚሰራ ምን አይነት ነው ማለት የሲምፕል ማሽን አይነት ሆኖ እሱ ምን ያደርጋል ማለት ነው አንድ ድጋፍ ላይ በመሆን አሁን እዚህ ጋር እንደምታዩት ፎልክረም ማለት ድጋፍ ወይም ደግሞ እርካብ ልንለው እንችላለን እዛ ላይ በመሆን ወደዛ ነው ወደዚህ የተጫወተ መስራት የሚችል የማሽን አይነት ነው የሚለው አሁን በደንብ እንድትረዱት እዚህ ጋር እንደዚህ አይነት የልጆችን መጫወቻታችሁ ታቁት ይችላልላችሁ ከዚህ በፊት እናንተም ተጫወታችሁበት ሊሆን ይችላል ይሄ ባላንስ ይያልን የምንጠራው ወይም እንደ ሚዛን አይነት ነገር ማለት ነው ስለዚህ ልክ እንደምታዩት ነው እንደዚህ ነው ተጫውታችሁ ይሆናል ብዬ ተስፋ አደርጋለሁ አሁን እዚህ ጋር እንደምታዩት ልክ አንድ ሰው ወደ ታች ሲጫነው አንድ ወደ ላይ ይላል ከፍ ይላል አንደኛው ግሩፕ ሲጫን ደግሞ ያኛው ከፍና ዝቅ ይላል ማለት ነው ስለዚህ ወደዛ ወደዚህ የሚል አይነት ማሽን አለ ማለት ነው ስለዚህ በቡኒ ከለር የተሰራው ይሄ ባር ምን ልንለው እንችላለን ማለት ነው ይሄን ነገር ይሄ መፈንቅል ወይም ሌቨር ልንለው እንችላለን ማለት ነው ስለዚህ በዚህ ኬስ ለምሳሌ አሁን አንድ ሰው ብቻውን በዚህ በኩል አለ ሁለት ልጆች በዛ በኩል አሉ ማለት ነው አሁን ስለ መፈንቅል ስናወራ ምን ምን ይላልና እዚህ ጋር lever also consists of effort point and a load point in addition to fulcrum ይላልና ስለዚህ ምን ይያለነው ማለት ነው የጥረት ነጥብና የጭነት ነጥብ ምንላቸው አሁን ባጭሩ ጥረት ምንለው effort ነው እናንተ አፕላይ የምታረጉት load ማለት ነው ከዛ load ምንለው ደግሞ ምንድነው ማለት ነው load point ምንለው ደግሞ የጭነቱ ወይም ደግሞ የሎዱ እናንተ ለማንሳት የምትፈልጉትን object ክብደቱ ወይም ጭነቱን የሚያሳይን ነገርን የሚያሳዩ ፖይንቶች አሉት ነው የሚለው አሁን እነዚህ ነጥቦች ከነዚህ እናንተ ልክ የተጫወታችሁ ካሳለፋችኋቸው አይነት ነገሮች ጋር ልንነሳ እንችላለን አሁን በዚህ ኬስ ሰውየው እዚህ ጋር አፕላይ ማድረግ የሚፈልገውን ሰውዬ ካያችሁት ለብቻው ያለው እሱ እንደ ኤፈርት ሲሆን እነዛኞቹ እንደምን ይሆናሉ ማለት ነው እንደ ጭነት ይሆናሉ መሃል ላይ ያለው ማጫወቻውስ ምንድነው እንትኛው ቋሚው እሷ ምንድነሽ ማለት ነው ድጋፍ ነች ወይም ርካብ ነች ወይም ይሄንን ለበሩን ደግፎ ያያዘው ነገር ድጋፍ ወይም እርካብ እንለዋለን ማለት ነው ስለዚህ ደግፎ ያያዘው ነገር ይሄ ነው ልጆቹ ለሰውየው ምንድናቸው ማለት ነው ጭነት ናቸው የሚሆነው ግልጽ ነው ከልጆቹ አንጻር ብናየውስ ከልጆቹ አንጻር ካየነው ደግሞ ሰውየው ለነሱ ምንድናቸው ነው ጭነታቸው ነው ይሄንን ጭነት ለማንሳት እነሱ የሚጠቀሙት ኃይል ምንድነው ኤፈርት ነው አያችሁት ስለዚህ ኤፈርት ምንለው ነገር አለ ፎርክለም ምንለው ነገር አለ ከዛ በተጨማሪ ደግሞ ምን ምንለው ነገር አለ ማለት ነው ሎድ ምንላቸው ነገሮች አሉ ስለዚህ ስለ መፈንቅል ወይም ደግሞ ስለ ሌቨር ስናወራ እነዚህን ሶስት ነገሮች ሁልጊዜም የሚለያዩ ነገሮች አይደሉም በደንብ ለይተማወቅ መቻል አለብን ማለት ነው ሌላኛው ደግሞ ውሃ ፓምፕ እየተደረገ ሲወጣ የሚያሳይ ነገር አለ እዚህ ጋር እጃችሁን እዚህኛው አጫፍ ላይ ይዛችሁ ለምሳሌ ወደ ላይ ነው ወደ ታች በማድረግ ውሃ ማውጣት የምትችሉበት ሲስተም አለ እዚህ እናንተ አፕላይ የምታረጉት ፎርስ ኤፈርት እንለዋለን ከዚህ ይሄ አርም ወይም ደግሞ ይሄንን ምን እንለው እንችላለን መፈንቅል ምንለው ነገር ሊሆን ይችላል ይሄ ደግሞ የሚንቀሳቀስበት ወይም ፒቮት የሚያደርግበት ወይም ደግሞ የሚሽከረከረበት ወይም የሚዞርበት ቦታ ደግሞ እዚች ጋር ያለችው ነገር ደግሞ ምን ልትሆን ትችላለች ማለት ነው ይቺኛው ደግሞ ምን ልላት እንችላለን ፒቮቲንግ ፖይንት ነች ወይም ደግሞ መዞሪያ ፖይንት ነች እሷን ደግሞ ፎልክረም ወይም ድጋፍ ልንላት እንችላለን ከዛ ጭነቱ ምንድነው ማለት ነው ጭነቱ ውሃው ነው ማለት ነው ስለዚህ ውሃውን አንስቶ ነው ወደ ላይ ዞ የሚመጣው ማለት ነው ስለዚህ እሱን ጭነት እንለዋለን ሶ እነዚህ ነገሮች በደንብ እዚህኛው ባር ላይ አኒሜት ተደርጓል በደንብ ግልጽ እንደሆነላችሁ ማለት ነው አሁን ሰውየው ይሄንን ሎድ ማንሳት ቢፈልግ ምንድነው የሚያደርገው ማለት ነው ይሄን ኦብጀክት በዚህኛው በኩል በግራ በኩል ጫን ይሏል አውድ ታች ልክ እንደዚህ ጫን ሲለው ሎዱን ይዞት ይነሳል እንደምታዩት ከዛ ሎዱን ይዞት ተነሳ ልክ እነዚህ ነገሮች እናያቸው ይሄ ሎድ ኤል ብለን ሪፕረዘንት ምናደርገው መሃል ላይ ያለው ደግሞ ፎልክረም ወይም እርካብ ወይም ድጋፍ ነው እሷን ደግሞ ፎልክረም ከኤፍ ማን ነው ስለላለ ማለት ነው ጀምራን ኤፍ ነው ስለዚህ ኤፍ ብለን ሪፕረዘንት እናደርጋለን እዚህኛው ጋር ደግሞ ከኤፈርት እዚህ ጋር በእጃችን አፕላይ ምናደርግበትን ቦታ ደግሞ እሷን ፖይንት ደግሞ ምን እናታለን ኤፈርት ፖይንት ምክንያቱም ሶስት ነጥቦች አሉን ብለን ይለ የኤፈርት የፎልክረም እና የሎድ ፖይንቶች አሉ ብለን ስለዚህ ሶስቱ ነጥቦች ማለት እነዚህ ናቸው ስለዚህ እናንተ አፕላይ የምታረጉት ኤፈርት ነው ከዛ ድጋፉ መሃል ላይ የሚኖር ነገር ደግሞ እሱ ፎልክረም ወይም ድጋፍ እንለዋለን ከዛ የሚነሳው አካል ደግሞ ጭነት እንለዋለን ማለት ነው ስለዚህ በዋናነት ሌቨር ወይም መፈንቅል በዚህ አይነት ሲስተም የሚሰራ ነው እነዚህን ሶስት ነገሮች የሚይዝ ነው ማለት ነው እነዚህ ሶስት ነገሮች ግን የተለያየ ቦታ ላይ ሊቀመጡ ይችላሉ እነሱን በኋላ ላይ የምናያቸው ነገሮች ናቸው የሚሆኑት አሁን ሌላኛው እዚህ ጋር ካየን ልክ ይሄንን ፎልክረም አየን ወይም መፈንቅል አየን ከዛ የመፈንቅልን ሜካኒካል ጥቅም እንይ ወይም ደግሞ ሜካኒካል አድቫንቴጅስ ኦፍ ሌቨር የሚለውን እንይ ስለዚህ
የሌቨር ወይም ደግሞ የመፈንቅ ሜካኒካላዊ ጥቅሙ ምንድነው? ምን ምን አይነት ጥቅሞች ሊሰጣን ይችላል የሚለውን ስናይ ሜካኒካል አድቫንቴጅ የምንለው ፎርሙላ ወይም ሬሽዮ ልንለው እንችላለን። ሜካኒካል አድቫንቴጅን ስንሰራ ምን ጊዜም ቢሆን ሎዱን ለኤፈርት ነው የምናካፍለው። ያ ማለት ጭነቱን ለጥረት ስታካፍሉ የምታገኙት ቁጥር እሷ ሜካኒካል አድቫንቴጅ ነች። ያ ማለት በምን ያክል እጥፍ እናንተ አፕላይ ያደረጋችሁበትን ኤፈርት አባስቶ ማሽኑ እንደሰጣችሁ የሚያሳይ ነገር ነው ማለት ነው። ስለዚህ ሎዱን ኤል ጭነት ይያልንም ጥረት ደግሞ እዚህ ጋር የጭነቱ ፓርት ማለት ነው። ከዛ ጥረት ደግሞ ከታች ኤፈርት የምንላትን ፓርት ደግሞ ኢ ብለን ሪፕረዘንት ልናደርገው እንችላለን። በእንደሞ ላይ ካያችሁት ፎርስ ኦፍ ሎድ ወይንም ፎርስ ኦፍ ኤፈርት ልንለው እንችላለን። ዋናው ኤል እና ኢ መሆናቸውን በደንብ ማየት አለባችሁ ሎድ እና ኤፈርት የሚባሉ ፓራሜትሮች ስለሆኑ ማለት ነው። ሶ በእነዚህ ኬዝ እዚህ ጋር እንደምታዩት ነው የቀደሙን ፕሪንሲፕል አመጣ ነው እዚህ ጋር። ስለዚህ ጋር ኤፈርት አለን፣ ፎርክለም አለን፣ እዚህ ጋር ሎድ አለን እዚህ ጋር። ሶ እነዚህ ፓራሜትሮች አሉ። አሁን ይሄን በኤግዛምፕል እንየው እስኪ። አሁን ይሄ ኦብጀክት ሜካኒካል አድቫንቴጅ ሰጠን ስንል ለምሳሌ 20 ኒውተን ኃይል አፕላይ በማድረግ ያ ማለት ኤፈርቱ 20 ኒውተን ሆኖ ሎዱ 40 ኒውተን የሚያክል ሎድ ማንሳት ብንችል፣ አስቡት እንግዲህ እናንተ 20 ብቻ አፕላይ በማድረግ 40 ኒውተን የሚመዝንን ኦብጀክት ማንሳት ብትችሉ ምን ያክል ሜካኒካል አድቫንቴጅ ያገኛችሁ ማለት ነው። ስለዚህ ሜካኒካል አድቫንቴጅ ምን ሰራው እንዴት አደርገን ነው ሜካኒካል አድቫንቴጅ እዚህ ኳልስቱ force of load over force of effort ወይም ደግሞ ሎዱን ለኤፈርት በማካፈል የምናገኘው ነገር ነው የሚሆነው። ስለዚህ ሎዳችን ስንት ነው? 40 ኒውተን። ኤፈርታችን ስንት ነው? 20 ኒውተን። ስለዚህ 40 ለ20 ኒውተን ታካፍሉታላችሁ ስንት ይመጣል? 2 ዩኒቱ የለም፣ ምክንያቱም ኒውተን በኒውተን ይጠፋል። ሜካኒካል አድቫንቴጅ የሚነግረን ምን ያክል እጥፍ እንደሆነ የሚያሳየን ቁጥር ስለሆነ ዩኒት አይኖረውም ማለት ነው። ዩኒት ለስ ነው ወይም አሃድ የለውም ማለት ነው። ስለዚህ 2 እጥፍ የሚያክል ስራ ሰርቶልናል ማለት ነው። ስለዚህ እነዚህ ነገሮችን ያሳየናል። ስለዚህ ይሄ መሃል ላይ የምታስቀምጡት ድጋፍ ግን ለምሳሌ ለተሞክሩት ይችላልችሁ ቤታችሁ ላይ አንድ ከበድ ያለ ንቃ ለማንሳት መሃል ላይ እንደዚህ አይነት ጠንከር ያለ ባሮ ስዳችሁ ቃውን ለማንሳት ብትሞክሩ ድጋፉ የሚቀመጥበት ቦታ ለእናንተ የሚሰጣችሁ አድቫንቴጅ ወሳኝነት አለው። አሁን እንዴ የመጀመረው ነጥብ ምን ይሆን የሚለው a lever is a force multiplying machine ይላል። መቼ? If the fulcrum is near to the load ይላል። ያ ማለት ድጋፉ ወይም እርካቡ ወደ ጭነቱ እየተጠጋ በሄደ ቁጥር ማሽናቹ ምን ያረግላችኋል ነው ማለት ፎርሱን ወይም የናንተን ኤፈርት ያበዛላችኋል ይለነ ድጋፉ ወደ ሎድ እየተጠጋ በሚሄድበት ሰዓት። ይሄ ማለት ምን ማለት ነው የሚለውን እኔ አሁን እዚህ ጋር ዩት ልክ ድጋፋ ከማን ጋር ከእጃችንም ከኤፈርት ነው ወይስ ከሎዱ ጋር ነው የተጠጋው? ከሎዱ ጋር ነው የተጠጋው። ስለዚህ እናንተ መሞከር ትችላላችሁ ቤታችሁ ላይ ድጋፉን ወደ ሎዱ ካቀረባችሁት በቀላሉ ቆም ማንሳት ትችላላችሁ። ያ ማለት ምንድነው ይሄ ማሽን ምን አይነት አድቫንቴጅ እየሰጠኝ ነው ማለት ነው። ስለዚህ እየሰጠኛለው አድቫንቴጅ ምንድነው ማለት ነው ኦብጀክቱን በቀላሉ እንዳነሳው ያ ማለት ኤፈርቴን በከፍተኛ ሁኔታ ያባዛውና ከፍተኛ የሚባለው ሎድ እንዲነሳ ያደርጋው ማለት ነው። ልክ እንደምታዩት ነው እንደዚህ ከፍ አድርጎ ያነሳልኛ ማለት ነው። ስለዚህ በዚህ ኬዝ ያ ማለት ድጋፉ ወደ ሎዱ እየተጠጋ ሲሄድ ኃይሉን ያበዛልኛል እኔ በቀላሉ ማንሳት እችላለሁ ማለት ነው። ነገር ግን አሁንም መሞከር ትችላላችሁ። አሁን በዚህ ኬዝ ለምሳሌ በቁጥር እንስራውና መጀመሪያ ላይ አሁን በቁጥር እዚህ ጋር ምንድነው የሚለን ሎዱ 40 ኒውተን ነበር ኤፈርታችን 20 ኒውተን ነው ቅድም የሰራናት ማለት ነው። ስለዚህ ሜካኒካል አድቫንቴጁን በሰሩት ይሄን 2 ነው የሚመጣው። አሁን ተቃራኒ እናደርገው ደግሞ አሁን ፎርክለም ወይም ደግሞ ድጋፉን ወደ እጃችን እናስጠጋው ልክ እንደምታዩት ነው። እንደዚህ አድርጋችሁ ቤታችሁ ላይ ብትሞክሩት ድጋፉ ወደ እናንተ እጅ ተጠጋ ሄዶ ከሎዱ በጣም እየራቀ በሄደ ቁጥር እቃውን ለማንሳት በጣም ትቸገራላችሁ። ያ ማለት ከእቃው ክብደት በላይ ፎርስ አፕላይ ማድረግ አለባችሁ ማለት ነው ይሄን ለማንሳት። ግልጽ ነው ታዲያ ለምን ይጠቅመን ይችላል? አሁን ለምሳሌ ይሄንን እንይ አሁን ልክ እንደምታዩት ምን አፕላይ አረጋግልን ማለት ነው። አሁን ሁለተኛው ኮንሰፕት ምንድነው እያለን ያለው a lever is a speed multiplying machine if the fulcrum is near to effort ነው የሚለው። አያችሁ ድጋፉን ወደ ኤፈርት ወይም ወደ እጃችሁ ወይም ኃይል አፕላይ ወደምታረጉበት ቦታ ያቀረባችሁት ከመጣችሁ ያ ሌቨር ወይም ደግሞ ያ እርካብ ጋይ ተጠጋው መፈንቅሉ ምንድነው ማለት ነው የሚሰጣችሁ ጥቅም? የሚሰጣችሁ ጥቅም ስፒዱ ነው ማልቲፕላይ የሚያደርግላችሁ ፎርስ ከክብደቱ በላይ ነው የምታወጡት እናንተ አፕላይ የምታረጉት። ነገር ግን ምን ይጠቅመና ማለት ነው ስፒዱ በከፍተኛ ሁኔታ ኦብጀክቱን ማንሳት እንችላለን። አሁን እዚህ ጋር ደግማችሁ እዩት አኒሜሽን በደንብ ልብ እንድትሉት የምፈልገው ነገር አለ። ሶ እዚህ ጋር ልክ ስታዩት ምንድነው የሚያደርገው አያችሁት እጃችን ምን ያክል ርቀት ሄደች? አሁን እዚህ ጋር ርቀቷን እናያት። አሁን ርቀቷን ካያችሁ እጃችን 5 ሴንቲሜትር ብቻ ወደ ታች ዝቅ ብላ ስትሄድ ሎዱ ግን ምን ያክል ተነስተዋል? 10 ሴንቲሜትር ያክል አያችሁት እጥፍ ተነሳልን ማለት ነው። እጥፍ ከተነሳ ደግሞ በተመሳሳይ ሰዓት ከሆነ ደግሞ ፍጥነታችሁ ምን ምን ማለት ነው? ፍጥነት ማለት ምንድነው? ርቀቱን የተጓዙትን ርቀት ለታይም አይደለም እናካፍለው
ለምሳሌ ይሄንን ስራ ለመስራት 1 ሰከንድ ቢወስድባችሁ በአንድ ሰከንድ ውስጥ እጃችሁ ምን ያክል ፍጥነት አለው ወይም ኤፈርቱ ምን ያክል ፍጥነት አለው? 5 ሲካፈል ለ1 ስንት ይሆናል? 5 ሴንቲሜትር በሰከንድ። ሎዱ ምን ያክል ፍጥነት አለው? 10 ሴንቲሜትር ሲካፈል ለ1 ስለዚህ 10 ሜትር ፐር ሰከንድ የሆነ ፍጥነት አለው ማለት ፍጥነቱ የኤፈርቱን የሎዱ ፍጥነት የኤፈርቱን ፍጥነት እጥፍ ሆኗል ማለት ነው። በጣም እንዲፈጥን ሆኗል ማለት ነው። አሁን በደንብ እዩት ደግማችሁ ይው። ስለዚህ ሎዱ እጥፍ ሲሄድ ኤፈርታችን ግን በትንሽ በግማሽ ብቻ በመሄድ ሎዱን እጥፍ የሚያክል ርቀት አስነስቷል ማለት ነው። ይሄንን ልትሞክሩት ትችላላችሁ። በጣም ይሄኛው ፎርክለርም ወርጃችሁ ያስጠጋችሁ በመጣችሁ ቁጥርና ኃይላችሁን አፕላይ በመታረጉበት ጊዜ ኃይል የሚያስፈልጋችሁ ኃይል በጣም እየጨመረ ይመጣል። አሁን እዚህ ጋር የሚያሳየን ቁጥሩ ምንድነው? ኤፈርቱ 40 ነው። እኛ 40 ኒውተን የሆነ ኃይል አፕላይ አድርገን ነው 20 ኒውተን የሚመዝንን ክብደት ማንሳት የቻልነው። ያ ማለት እንግዲህ አስቡት ከፎርስ ማልቲፕላይንግ አንፃር ምንም የሰጠን ጥቅም የለም። እንደውም እኛ ተጨማሪ ኃይል እንድናወጣ አድርጎናል። ስራውን አላቀለለልንም። ነገር ግን ምን ጥቅም ሰጥቶናል? የፍጥነት ወይም ደግሞ የርቀት አድቫንቴጅን ሰጥቶናል። ስለዚህ ፍጥነታችንን ከፍ እንዲል አድርጎልናል ማለት ነው። ስለዚህ በዚህ ኬዝ ፎርክለምን አሁን በደንብ ማየት ያለባችሁ ድጋፉን ወደ ኤፈርቱ ያስጠጋን በሄድን ቁጥር የሚሰጠን አድቫንቴጅ የርቀት ወይም ደግሞ የስፒድ ወይም የቬሎሲቲ አድቫንቴጅ ነው የሚሰጠን ማለት ነው። ስለዚህ ይሄንን በደንብ መረዳት መቻል ይኖርባችኋል ማለት ነው። ስለዚህ አሁን እዚህ ጋር ደግሞ አንድ ተጨማሪ ነገር እናያለን። ያ ማለት ምንድነው? ክላሰስ ኦር ኦርደርስ ኦፍ ሌቨር ወይም ደግሞ የመፈንቅል ደረጃዎች ምንድናቸው የሚሉትን የምናይበት ነገር ነው የሚሆነው። ስለዚህ 3 አይነት የመፈንቅል ደረጃዎች ይኖሩ ነው ወይም ደግሞ ኦርደርስ ኦፍ ሌቨር ይኖሩና ማለት ነው። እነዚህ 3ቱ ነገሮች የሚወሰኑት ምንድነው? ስለ መፈንቅል ስናወራ 3 ነገሮችን እናስባለን ብለናል። ምን ፎርክለም ይኖረናል፣ ድጋፍ ይኖረናል፣ ሎድ ይኖረናል፣ ኤፈርት ይኖረናል። ስለዚህ እነዚህ 3ቱ ነገሮች ከኦብጀክት ወይም ከሌቨሩ ከሚቀመጥበት ቦታ አንፃር 3 አይነት ደረጃ ልንሰጣቸው እንችላለን። አሁን የመጀመሪያ ደረጃ መፈንቅል፣ የሁለተኛ ደረጃ መፈንቅል፣ ሶስተኛ ደረጃ መፈንቅል እያልን ልንጠራቸው እንችላለን ማለት ነው። ስለዚህ የመጀመሪያ ደረጃ መፈንቅል የምንለው ምን ሲሆን ነው የሚለን በደንብ እዩት እዚህ ጋር። ፎልክረም ወይም ደግሞ ድጋፉ መሃል ላይ ከሆነ፣ ያ ማለት በኤፈርትና በጭነቱ መካከል ከሆነ ድጋፉ የተቀመጠው የመጀመሪያ ደረጃ መፈንቅል እንለዋለን። ሌላኛው ደግሞ ሁለተኛ ደረጃ ወይም ደግሞ ሰከንድ ኦርደር ሌቨር የምንለው ደግሞ መሃል ላይ የሚሆነው ምኑ ነው ማለት ነው? ሎድ ነው። አያችሁት? በኤፈርቱና በድጋፉ ወይም በፎልክረሙ መካከል ሎዱን ካስቀመጥን እና ልክ በዛ ኤፈርታችን ያንን ሎድ ለማንሳት ከሞከርን ስንተኛ ደረጃ መፈንቅል ነው ማለት ነው? ሁለተኛ ደረጃ መፈንቅል እንላለን ማለት ነው። ስለዚህ ሎዱ መሃል ላይ መሆን አለበት ማለት ነው ለሁለተኛ ደረጃ። ሶስተኛ ደረጃ ለምንለው መፈንቅል ከሆነ ደግሞ መሃል ላይ የሚሆነው ምንድነው? የቀረን አሁን ፎልክረም የመጀመሪያው ጋር መሃል ላይ ሆኗል፣ ሎድ ሁለተኛው ጋር ሆኗል። ስለዚህ ሶስተኛው ጋር ኤፈርት ይሆናል ማለት ነው። ያ ማለት እጃችንን መሃል ላይ አድርገን ድጋፉን ዳር ላይ በማስቀመጥ ድጋፉን እና ጭነቱን ዳርና ዳር አድርገን ልክ ወደ ላይ ማንሳት ብንፈልግ ምን ይሆናል ማለት ነው? በዚህ ኬዝ ሶስተኛ ደረጃ መፈንቅል ወይም ደግሞ third order level ልንለው እንችላለን ማለት ነው። ስለዚህ በደንብ ማስተዋል ያለባችሁ እነዚህ ነገሮች በየቀኑ ከምናያቸው የተለያዩ ከሚያጋጥሙን የተለያዩ አይነት እንቅስቃሴዎች ጋር ሊገናኙ የሚችሉ ነገሮች ናቸው። አንዳንዶቹ first order level ላይ የምንሰራቸዋሉ፣ second order ላይ የምንሰራቸዋሉ፣ third order level ላይ የምንሰራቸው ሲስተሞች ወይም የምንሰራቸው ስራዎች ይኖሩናል ማለት ነው። እነዚህም በተለያዩ ቪዲዮዎች እያንዳንዳቸው ምን ምን ናቸው ወይም በምን በምን ኬዝ ላይ ሊወሰኑ ይችላሉ የሚሉትን በተለያዩ ቪዲዮዎች ማየት ትችላላችሁ፣ ይሰራሉ ማለት ነው። ሰው እዚህ ጋር በደንብ ማስተዋል ያለባችሁ ሶስቱ የት የት ቦታ ላይ ተቀምጧል የሚለውን ግን በደንብ መለየት መቻል አለባችሁ ማለት ነው። ፈርስት ኦርደር ከሆነ ፎልክረም ኦር ኤፍ የምንላቸው መሃል ላይ መሆን አለበት። ሰከንድ ሲሆን ደግሞ ሎዱ መሃል ላይ መሆን አለበት። ሰርድ በሚሆንበት ሰዓት ደግሞ ኤፈርቱ መሃል ላይ መሆን መቻል አለበት ማለት ነው። ስለዚህ እነዚህ የመፈንቅል ደረጃዎች ወይም ደግሞ ክላስስ ወይም ኦርደርስ ልትሏቸው ትችላላችሁ ማለት ነው። ስለዚህ ስለ ሌቨር ወይም ደግሞ ስለ መፈንቅል የነበረው የዛሬው ቪዲዮ ይህን ይመስላል። እናንተም አካባቢያችሁን በደንብ አስተውሉ። እነዚህ ነገሮች በየቀኑ የምንጠቀምባቸው ነገሮች ናቸው። ኦልሞስት ኤቭሪቲንግ ልትሏቸው ትችላላችሁ። ቢያንስ በቀን አንድ ጊዜ ልትጠቀሟቸው የምትችሉ አይነት ነገሮች ናቸው እና በደንብ በማስተዋል ለእንደዚህ አይነት የፊዚካል ኮንሰፕቶች ያላችሁ እውቀትን እንድታዳብሩ እናሳስባለን ማለት ነው። ሰላም ቆዩ።